ፊሊፒንስ ውስጥ ፌመስ ነኝ በጣም በኳስ ያለ ቀበሌ ውስጥ ምናምን እኔ ተመርጬ ሲዲውን ለሮናልዶ በእግር ኳስ ብዙ ሀገር አይቻል እሱን ትመስላለህ ምናምን ሲሉኝ ሁለት ወር ሙሉ ሬርስ አድርገን እንዲየነዳ ሶማሌ አርብቶ አደር ሆኜ አባምን አለ እኔ ራሴ ማጥፋት አልፈልግም ባለሙያው ጋር ራሱ ችግር አለ ነው ማለት 4 ኪሎ ውስጥ በዛች ብር አታገኝ እርስ በርስ የሚሆን ይመስላሉ ይሄን እንትን አይደል እንዴ አራጣ እስከመበደር ድረስ በየክፍሉ እየዞርኩኝ 10 ብር ፊቴን ታጥቤ አክትም ማረገው ትልቅ ድግስ ደግሰ የኔ ዘፈን ይመስላል አሁን ሰው ያለቀስክበት ምናምን ቁጥያ ስሜን ባሻር አድርገውብኝ እኔኮ ፊልም ሰሪ አይደለም መሆን ልጁ ደግሞ ጠፍቷል ሙሉ ብር ከዛ ተቀብሎ እኔ እንደዛ ስራውራት እሷ ሁለት ፊልም ሰርታለች ሴቶች የሚጠጡት አማሩላ ነበርና ከና ሃኒሱን እየተቀበልኩኝ ዴይ ቱ ዴይ ኤክሰርሳይዝ ማድረግ አለበት ሰውነቱን መጠበቅ አለበት በሴቶች ላይ ያለኝን አመለካከት እንድቀይረው ተደርጎብኝ ነበር ከራስ ነው የሚጀምረው ራስ ለራስ አንዳንዴ አገኘው ብለህ ምናምን ፈጣሪን አመስግነህ ሳትጨርስ የሉ አርጅተንም ቢሆን እንደርስበታለን ብዬ አስባለሁ ሳገኛት ምን አይነት ስሜት እንደተሰማኝ እኔን ይማቀ መስከረም ላይ ሲወጣ ታይዋል ይችላልና ምንም ከሰራውት ነገር የለም ገብቶኛል የምትሉት ልጅ እሱ እኮ ትንሽ ረዘም ያለ ነው አሁን ራሱ ይንሳውራው ሁሌ የምትናደድብኝ በታወክ ልክ ኑሮህም ካልተሻሻለ ወደ 13 ነው 14 ኪሎ ነው የቀነስኩት ራይ ሁለት ጊዜ ነው በቃ ብዙ ነገር ፌል ሲያደርግ ያቺን የምታስቀው አንተ አሪክስቲ ከዛ ሰውስ ዙር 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 ያለ ያህል ማለት አንተ ከፈለክ ይሄ ልጅ ነው ማገባው ሰው ጓደኞቼ እንዳለ ድግስ ላይ ናቸው እንደዚህ ልጅ ወልዳ ሁሉ ምናምን እንደ ሴት አይደለም ስትሆን ይነበረው ከሆነ ነገር ላይ ስትወድቅ ስትነሳ ምናምን ለሷ ያለኝ ቦታ ጨመረ ሰላም ጤና ይስጥልኝ ተዋናይና ዳይሬክተር ሰይፈ ሚካኤል ተስፋ ይባላለሁ ዛሬ የልብ ወግ ላይ ተገኝተናል ከጓደኛዬ ደራሲ ዳይሬክተርና ተዋናይ ከነብዩ እንድሪስ ጋር ተገናኝተናል እስቲ እንግዲህ አንዳንድ ጨዋታዎች እንጫወታለን ነባ እንዴት ነው አለሁ እንዴት ነህ ሰላም ነው ሻያዝ በጣም አመሰግናለሁ ከዛ ሁሉ ጓደኞቼ እኔ ስለጠራ ያው ካንተ ጋር ምን ጫወታቸው አሪፍ አሪፍ ነገሮች አሉ ብዬ ስላሰብኩ ነው እስቲ ስለ ልጅነት ስለ ትውልድ ጊዜ እስቲ ትንሽ እንጫወትና አንዳንድ ነገር በል በጣም ብዙ ነው ከየትኛው ልጀምርልህ በአርት ዙሪያ ትምህርት ቤት ውስጥ የነበሩ ነገሮች ትምህርት ቤት ውስጥ የማልገባበት ቦታ አልነበረም በቃ ሁሉም ነገር እንዲያልፈኝ አልፈልግም ነበር በእግር ኳስ ሲባል ያው ኳስ ተጫዋች እንደነበርኩ ታቃለ በደም እግር ኳስ ሲባል እዛ ነኝ ከዛ ኪነ ጥበብ ሲባል ኪነ ጥበብ ውስጥ ነኝ ሚዲያ የሚኒ ሚዲያ ምናምን እንደዚህ ክለብ ሲባል ደግሞ እዛ ውስጥም ነኝ እና አንዳንድ ይሳስበው ሁሉም ጋር እንደ ዝም እዛው እና አሁን ላለውበት ሙያም ያኔ ሳላስበው በደንብ ሰራው የነበረው እንትን ጠቅሞኛል ብዬ አስባለሁ በደንብ ያው ትምህርት ቤት ውስጥ ብዙ ነገር ያረጋግልና አይ በጣም ኳስ ላይ በጣም ታዞተር እንደነበር ሰምቻለሁ አው ኳስ ላይ አንድ የሚያስቅ ታሪክ ላጫውታችሁ ላንተም ለኦዲየንስ ያ በዛ ሰዓት የነበረ ጓደኞች ያቆታል ኳስ ተጫዋች የመሆን ፍላጎቴ በቃ ጥግ ነበር እና ክርስቲያኖ ሮናልዶ ወንድሜ ነበር ይመስለኝ እኔ ክላስ ውስጥ የሱ ፎቶ የማንቸስተር ዩናይትድ ነው ራሱ አድናቂ ነኝ እና ቪዲዮ ያሰራው አንድ ሰፈራችን ቪዲዮ ቤት የሰርግ ቪዲዮ ምናምን የሚቀርጽ አስቻለው ግርማ የሚባል በጣም ማከብረውና ወደው እንደው እንደም የማይው ልጅ አለና አስቼ ማስተር አዲስ አበባ ተምሮ መጥቶ ንጅጅጋ ውስጥ ፊልም ይሰራ ነበር እንደዚህ ከዛ ለሱ ነገርኩት እኔ በቃ አስቼ እኔ ኳስ ተጫዋች መሆን ፈልጋለሁ ውጭ አገር ሄጄና የሆነ ስጫወት እንድትቀርጸኝ ፈልጋለሁ ከዛ ለነ እንድትቀላልኩ መስሎኝ የልጅ አይምሮ ደስ የሚል ቀላል መስሎኝ ሲዲውን ለሮናልዶ መላክ ለሱ ልክለት ከዛ አይተውኝ ከዛ ጠርተውኝ እኔ ዘግቻለሁ ቪዲዮውን ስቀረጽ አይተውት እንደሚጠሩኝ እርግጠኛ ነኝና ውጭ ሀገር ሄዳለሁ ያለ የጅጋ ሰው አይቀረኝም ነበር ያንን ሲዲ ያሳጣ ከዛ አልኩት ሞከርኩ በጣም በቃ ያላኩበት ሀገር አልነበረምና ከዛ ደግሞ እንዳልኩ ኪነ ጥበብም መሰራ ነበር እኔ ግን መትልካቸው ሰዎች ራስ ክርስቲያን ነኝ እኔ ራስ ባገኘሁት ይያሉ ይዘልም ይዱ ነው ሁሉ እንዴ በዛ ሰዓት አይደለ ኢሜል ጉርጉር ነበር በየቀኑ እሱን ለማግኘት በዛ ሰዓት እኔ ፌክ አካውንት አላቀም ምንም በቃ ኢንተርኔት ቤት ገብቼ ክርስቲያኖ ሮናልዶ @gmail.com ወይ @yahoo.com ሚል ይኸውልህ ሁለት ገጽ ምናምን ምጽፈው ለሱ ለመላክ ማለት ነው እንዴ እንደዚህ በጣም ወድ እኔ እንዳንተ መሆን ፈልጋለሁ ኳስ ተጫዋች መሆን ፈልጋለሁ በቃ ሐሳቤ 100% ኳስ ተጫዋች ይሆኑና ያን ሁሉ ያርኩልህ ሄደ ያ ሲዲ
አለ አሁን ቤት ውስጥም አይተዋለ ያውታ ስለምታቀኝ ጠየቀች እንዳወራ ነውና ግን መጨረሻ ላይ ተጠቀምኩበት እሱ ያን ያረኩት 6ኛ ክፍል ሆኜ ነበር አልተሳካም 7 8 ያልኩ የኪነ ጥበብ ውስጥ የምሰራበት ሰላምና ፍትህ የሚባል ኪነ ጥበብ ነበርንኛ ሴንት ጆሴፍ ትምህርት ቤት ውስጥና ቲያትር ምን ሰራ ነበር ያኔ ከዛ እሱ ያመቱ የሰላም አምባሳደር ነው ስመረጥ የሆነ ነገር ማድረግ አለብህ ደሞ ስትመረጥ ከዛ ምን አረኩኝ የተወሰነች ኳስ ሲጫወት ምናምን ጨመርኩበትና ለተማሪው 10 10 ብር እኛ ትምህርት ቤት ውስጥ ፌመስ ነኝ በጣም በኳስ ያኔ በየክፍሉ የዞርኩኝ 10 10 ብር ቸብቸቤ ግን መጨረሻ ላይ የተጎዱ አዛውንት ሴት የጎዳና ተዳዳሪዎች ህፃናቶችን ምናምን ሰብስበን እሱን በሱ ገቢ በጣም ብዙ ነው የተሸጠው በጣም ብዙ ነው ያሳተምኩት ለዛ ነው አሁን ሪግሬት ማላረገው በዛ በደንብ ነው በቃ ደግሰን መጥሪያ ወረቀት አዘጋጅቼ በስነ ስርዓት ልክ ሰርግ ቤት ሰው ሲጠራ መታቀውን ምናምን ሰው ነው የኔ ቢጤ ምናምን በእንትን አይጠራም በመጥሪያ ለነሱ አዘጋጅቼ በያሉበት መጥሪያ በትነን ትልቅ ድግስ ደግሰን በጣም ነው አብለተን እሱን እዛ ከደምኩት ላል በጣም ነው ደስ የሚለው እዛ ጋር ከርና ከዛ የኳሱን ነገር እዛ ከተተው መጣባል አልተጉትም ኳስ እንኳን ተጫወትኩ ብዙ አያርኩም ነገር እኔ አሁን እንደምታውቀው ነው እኔ አሁን ልጅ ያለው በትምህርት ቤት ምናምን ኳስ ምናምን ያው በጣም እንትን ነበርኩ ባይዘው ለተመልካቾች ምናገረው ስለአንተ ማለት ነው አንድ ኢትዮጵያዊ ወንድ ልጅ አሁን ቀኙን ግራ ኳታቀማን ተኳስ ተጫዋታ እንደ የሆነ ሰውኮ ገና ከልጅነቱ ግራኝ ነኝ ቀኝ ነኝ ብሎ ያድጋል አንድ ናዝሬት ራሱ ይያለው ለናዝሬት ክለብ እንትን ሲሉኝ ነው ወደ ፊልም ይገባው ይሄን ታቀላ አንይ በጣም በኳስ ጉዳይ ያሳከኝ እንጂ እንደው ታቀል ኳስ ውስጥ ስንት ተጫዋች እንደሚጫወት እንኳን አታቅም ሰይፍ አይ የሆነ ጊዜ በእርግጥ የሆነ ነገር ብያለሁ ያን ያህል ብቻሉ አንተ ያን ያህል የሚጋነን አይደለም የሆነ ምንድነው ተቀያሪ ሲወጣ እንዴት ምንድ ነበር ያልኩ አይ ከባድ ነው ያንተ እኮ በየቀኑ አዲስ ታሪክ ነውና እስቲ አንተንስ የዳንስ ትምህርት ቤት ህይወት በጣም የሚያስቅ ስቶሪ አለ ሱም ነገር አይ እኔ አሁን እንዳንተ በጣም ልጅ ይያለሁ ዘፋኝና ዳንሰኛ መሆን ነበር የሚመስለኝ በጣም ከሀገራችን ሙዚቃኞች በዛ ሰዓት እኔ ልጅ ይያለሁ ከመሰማቸው ነጥበወርቅ የነታምራ ደስታ በነሱ በጣም ነበር በቃ እንደነሱ መሆን ነበር የሚመስለኝ ከውጮቹ ደግሞ አሸርም በጣም ነው ወደ አሁንም ታቃለ ወደ ያሸር በጣም አድናቂው ነኝ እንደሱ ደግሞ ጎበዝ ዳንሰኛ መሆንና መድረክ ላይ ምናን ፐርፎርማንስ አድርግ ምናምን ይታየኛል ማታ ተኝቼ ምናምን እስላለሁ እና በጣም ጎበዝ ዳንሰኛ መሆን ይመስለኝ ነበር እንደውም የዳንስ ስኩል የሚኖረኝ ይመስለኝ ነበር እንደምታውቀው አንተ አሰላ ነው ተወልጄ ያደኩት አሰላ ያለው ልጅ ያለው ራሱ አሰልጥን ነበር ዳንስ ከኔ የሚበልጡኝ ትልልቅ ሰዎች ቀበሌ ውስጥ ምናምን እኔ ተመርጬ ልጅ ያለው እንኳን አሰለጥን ነበር በጣም በሲሪየስ ማለት ነው በዛ የተነሳ አሁንም ቁጥያ ስሜን ባሸር አድርገውብኝ ቸግሪ ያቺ ምታስቀው አንተ አሪክ እስቲ ነገር ያቺ ለኔ ብቻ አይነገርከኝ በዳንስ ዙሪያ ይሆን ነው ያለቀስክበት ምናምን አውጣውጣ ነብ ያኔ ኳዝ እንትን ተዋናይ የምትሆን አይመስልም ነበርና የሆነ ገጠመኝ አለ እኔ ማቁ ቆይቷል ከነገርከኝ አስተሰኛ ያሰላ ሆነ በዳን ዙሪያ አረ ነው አይ እኔ እንደውም ከሱ ይልቅ ልጅ ያለሁኝ እንደዚህ ትምህርት ቤት ውስጥ ድራማ ቲያትር ምናምን ሲሰራ እኔ ትንሽ ስለነበርኩኝ እና ደፋር ነበርኩኝ በትንሽነት እንትን ያለ ደፋር ስለነበርኩኝ ምናምን የሚሰጡኝ እንዲያሉ ግን እንዴት እንደሚዝራሱ ሁለት ፔጅ ምናምን በጣም ያሲዙኝ ነበር እና ያቺ ድራማ በየአመቱ ምናምን የወላጆች ቀን ላይ ምናምን ተደጋግማለች እና እኔ ነበርኩኝ የጆጆን ካራክተርም ጫውተው እኔ ልቆጥቼ ማየ ምናምን ስል በጣም ኦዲየንስ ያለቅስ ነበር እና በጣም ያለቅስ ነበር ሰው አዎ በጣም ነበር ከዛ እነሱ ያለቅሱ ደግሞ አንተም ታለቅስ ነበር አዋ የምሬን ነበር ማለት ይሄን ነው እንድታወራ ይበል ልጅ ስለነበርክ ምናምን ያን ነገር ፊል አርገው ምናምን ነው እንትን መጥተው ከዛ በኋላ ያው ወደ ናዝሬት ምናምን መጣው ናዝሬት ከገባው በኋላ ነው አርቱ ላይ ምናምን መንቀሳቀስ ጀመርኩት እስቲ እናንተ የተዋወቅንበትን ሞመንት አስተውሰው አይ ነው ይገርመኛል የመጀመሪያ ቀን ስንተያይ እንደ አዲስ ሰው ምናምን እንትን አልነበርንም ክብድ ብሉን ምናምን አልነበረምና የመጀመሪያ ጊዜ ተዚህ ይለኛል ሁለተኛ ፊልሜን ስሰራ ናዝሬት ላይ የእናት ልብ የሚለውን ፊልሜን ሰርቼ ሪሹት ላይ ነበርኩኝ ከዛ አንድ ደግሞ ዳይት ዘሪው የሚባል ልጅ ስታልፍ በሰፈር የሚል ሙዚቃ ለሱኛ ክሊፕ ይሰራልልት ምናምን ነበር አዎ ከዛ
እዛ ላይ ዳይሬክተሩ ደግሞ እኔን ነው አክት እንዳደረግ ካስት ያደረገኝ። ስክሪፕት ሰጥቶኛል ምናምን እና ዘፋኙ ይዘፍናል እንጂ አክት አያደርግም። በአክቲንግ እስቲ አንተ ስለምትለው ምናምን ተብዬ ነበር ካስት የተደረግኩት እና እዛ ጋር የሚገርም ኢነርጂ ላይ ነበር ከዛ ኒት እዚህ ላይ። ኧረ በስመ አብ በጣም ትሬለር ምናምን የእናት ልብን ትሬለር እንደውም ርዕሱን ቀይረ ሆነ ወደ እናት መጀመሪያ ሌላ ርዕስ ነበረው ከዛ የእናት ልብ አልኩትኝ እና በዛ ጊዜ የነበረኝ እንትን በጣም የሚገርመው ነገር ሳንበላ ውለን ምናምን በእግራችን ረዥም መንገድ እየተጓዝን ትራይፖድ ተሸክመን ምናምን ነው። ከዛ ፊቴን ታጥቤ አክትም አደረገው ፍሬም ውስጥ ገብቼ ማለት ነው። እና በጣም በችግር ጊዜ ስንሰራ የነበረበት ታይም ነው። እና ፊልም ለመስራት በጣም ምንራት በጊዜ የምንተዋወቀው የዛ ጊዜ ነው ለመጀመሪያ ጊዜ ያየወክም የተዋወቅ ነው። ከዛ በኋላ ግን እንደ አዲስ ሰው አልሆንም ምናምን እና ያቺ ሙዚቃ አሁንም ድረስ የኔናንተን ትውውቅ ታስታውሰኛለች። እዛ ላይ አንዳንድ ሰው እንደውም የኔ ዘፈን ይመስለዋል። አሁን ሰው እንደ ይህ ዘፋኛ ና የዛ ሰሞን እንደዛ ሆኝ ነበረ። እዛ ክሊፕ ላይ ትዝ ይላል ያን ክሊፕ እየሰራን አንተ እየተወንክ፣ ከዛ ደግሞ ሰላም የምትባል ልጅ ናት እዛ ላይ አብራችሁ እየሰራችሁ፣ ከዛ አንድ የኔ ጓደኛ ለፍቅሬ ስል ሀኒን ና ኤርሚያስ ታደሰን ካስት ተደርገው የኔ ጓደኛ ነው ፕሮዲሰሩ እንትና ፊሽ የሚባል ፊሽ አፍሳ እና አሁን አሜሪካ ነገር ነው ያለው። ሀኒ ያን የመጨረሻውን ቀረጻ እየቀረጽን ለሬዚደንስ ሆቴል የዛን ቀን ከእሱ ጋር ላስተዋውቃት እዛ የምትመጣበት ቀን እኛ ቀረጻ አልጨረስም እሷን ወጥቼ መቀበል ስለነበረብኝ አልወጣውም። ትዝካ ያችን የእሷ ሞሜንት እንትልል ነው እና ስትመጣ በጣም አስቂ ሞሜንት ነው ይሄ። አሁን ሀኒ ራሱ ይንሰራው ሁሌ የምትናደድብኝ ና እዛ ጋር ሁላችንም ዴቭን እየተባበረ ነው በኢነርጂ ክሊፕ ቆንጆ እንዲሆንለት ምናምን ጓደኛችንም ስለሆነ እዛ ሆነን ስላልጨረስን ክሊፑን በቃ ሀኒ ነይና ይህን ስንጨርስ ፕሮዲሰሮቹ ጋር ይዤሽ እሄዳለሁ ብያት እኔ ያለሁበት መጣች። እሷ ደግሞ ያኔ ፌመስ ናት፣ ፌመስ እየሆነች መጣች በዘመን ድራማ በምናምን። ከዛ እንዳያት ዳዊት ሀኒ ክሊፔ ላይ መግባት አለባት መኖር አለባት ስቶሪ ላይኑ ላይ የለም የአዲስ ሰው ያንተና የሱ አንተ ፎቶግራፈር ነበርክና ግዴታ እንደዚህ ዳይሬክተሩን አስጨነቀው። ግዴታ ሀኒ ሁሉም ሀኒ መታለች እሷ ትግባል። እንዴት ነው ስቶሪ ተጨቃጭቅም ብዙ እዛ ሀኒ ስጠይቃት እንዴት ክሊፕ ውስጥ ግቢ ስላት ይዛን ቀን ትዝ ይላል ተጣልተን ምናምን ክሊፕ ላይ ራሱ ፎቶ ፊቷ ያስታውቃል። አኩርፋለች በጣም ያው ከእኔ ጋር ትንሽ እንትን ስለምትል አስረድቻት ምናምን። እኔ ግን ነገር አላስተዋልኩም ሙድ ውስጥ ነበር አላስተዋልሽም እንጂ ከዛ እንደ ፎቶግራፈር ሆነ ፎቶ እያስመረጥከን ነው አንተ። ከዛ እኮ እኔም ገባሁ እኮ ግዴታ አንተም ግባልኝ አለኝ። ዛ እዛ እኔና እሷ ቁጭ ብለን እንደ ባልና ሚስት ፎቶ እያስመረጥኩ ነው። የሀኒ ፊት እንኳን የምታገባ ሙሽራ ሌላ ሰው አስገድጃት ነው እየተባበር ነው ስለሆነ በቃ ተባበሪ ልንጣለው ልደርሰን እዛ አልገባም ምናምን ልክ አልነበረም በሰዓቱ። አሁንም ሀኒንም ያወቅኩባችሁ እንትን ስለሆነ ያችን ጊዜ በጣም ታስታውሳታለህ እና ደስ የሚለኝም ጊዜ ነው ያ ጊዜ። ያ ክሊፕ ሲመጣ ሀኒ በነገራችን ላይ ዴቭ እሱን አክት ያደረኩለት በነፃ ነው በዛ ሰዓት። እሱ ደግሞ በነፃ የእናት ልብ የሚለው ፊልም ላይ ሳውንድ ትራክ ሰራልኝ። የእኛ ሙያ እኮ ይሄ ነው ብዙ ጊዜ እንደዛ ነው መደጋገፍ የሚባለው ይሄ ነው። ወደ ፊልሙ የገባበትን አጋጣሚ ታስታውሰዋል? ሀይ ስኩል ድረስ የተማርኩት አሰላ ነው ተወልጄ የሚያደጉ። ከዛ በኋላ ወደ ናዝሬት ገባው። ፋሚሊዎቼ ናዝሬትም አሰላም ነው የሚኖሩት እና በእኛ ፋሚሊ እንደውም ልክ ሀይ ስኩል ምናምን ካለፉ በኋላ ሁሉም ወደ ናዝሬት ነው ሽፍት የሚያደርጉት። ቤተሰቦቻችንም ወጣትነት እድሜያችን ላይ እንዳን ቦዝን ምናምን የሆነ ስራ ውስጥ እንድንገባ ምናምን ያደርጉናል እና አጎቶቼ ምናምን አክስቶቼ ናዝሬት ናቸው እና ወደዛ ገባው። ከዛ በኋላ ፊልም የመስራቱ እንትን ምናምን ላይ ብዙም አልነበርኩም፣ ምንም ትዝም አይለኝም ነበር። ግን በጣም ፊልም ማየት እወዳለሁ በጣም ማለት ነው። እና አንዳንድ ሰዎች ለምን ፊልም አትሰራም ግን አንተ ምናምን ይላል እና ያ ነገር ከብዙ ሰው ጋር እንትን አለብኝ እና ከሆኑ አክተሮች ጋር እኔን ያመሳስሉኝ ጀመር። እንዲህ እንትናን ይመስላል ምናምን አይነት ነገር ማለት ነው። ማንን ይመስላል ችን ስቲያ አውራት አሁንም ድረስ ነው የተቸገርኩት። በነገራችን አንተ አይመችህም የኔን ፊልም እንትን ነው ማለት እኔ በጣም ነው ደስ የሚለኝ እንጂ ማለት ማደንቆም ሰው ነው ጎበዝ ነው ምናምን እና አሁንም ድረስ ፊልሞቼ ላይ ሰው ዩቲዩብ ላይ እንትና መስሎኝ ወይ ደግሞ እንትናን ይመስላል ወንድሙ ነው ኢሳማ በሻን ነው እነሱ የሚያመሳስሉኝ እና ያ እኔ የምሰራው ፊልም ላይ አሁንም ድረስ ኮሜንት ላይ እንደዚህ አይነት ነገር። አንተ ግን እንደማይመች ነው ማቆም ይሄ መመሳሰሉ መመሳሰሉን አልወደውም። አዎ ይሄ መመሳሰሉ አይመችም። አዎ ፐርሰናል አሁን እንደምትወደው ጋር ምን ተዋወቃለን ምናምን እኔ የላይፉ እንትን ኤክስፒሪንስም በጣም ነው ደስ የሚለኝ ጎበዝ ነው ይጥራል ምናምን ግን እኮ አለ የሆነ የምትመሳሰሉበት ነገር እኮ አለ
እና አሁን እሱ ነገር እና አሁን እንትናን ይመስላል መባል አልፈልግም። ለምን ከበፊት ጀምሮ ጥራቴ የራሴን ካለሪ ይመስላል መምጣት ነው ምናምን ምናምን እንትናን ከመሰልኩማ ምን ዋጋለው የራሴን ነገር አሻራ ሳላሳልፍኩት ነውና እሱን ተመስላለህ ምናምን ሲሉኝ ያ የሱን ፊልሞችን እንት ማለት ምናምን ምናምን ጀመርኩና የሆነ ክበብ የሆነ እንት ማሰልጠኛ ነበር ናዝሬት ላይ እዛ ገብቼ ሁለት ወር ምናምን አከባቢ እዛ ቆየሁ። ከዛ በኋላ ነው ከየሆኑ ልጆችን ሰብስቤ ክሩ አድርጌ ይወጣ ነው እና የመጀመሪያ ፊልማችን የ34 ደቂቃ የሆነች ፊልም ሰራን በሞባይል እኔ የሆነች ሞባይል ነበርችኝ አይፎን 4 ምናምን ብርቅ ነበር ያ ጊዜ በሷ አንድ ፊልም ሰራን ማለት ነው እና ኤዲቲንግም እንድሞክር አሁን የራሴን ፊልሞች ኤዲቲንግ ሰራሁት እኔ ነኝ ኤዲቲንግም እንድሞክር ምናምን ያደረገኝ ይሄ ገንዘብ ከፍለ ኤዲት ማስደረግ አትችልም ምናምን ራስህ መጣር አለብህ በእንደዛ በእንደዛ ኤዲቲንግም ለምርኩኝ ምናምን እና የመጀመሪያ ፊልማችንን በሞባይል ሰራን ቀርጸን ከዛው ይሄ ማለት ዝም ብሎ እንትኑ ለማየት ለራሳችን ማለት ነው። ከዛ በኋላ ግን ስክሪፕት ጽፈው ጓደኞች ይመጡ ከዛ ከተሰበሰብነው ውስጥ አፍቃሪ ሆኖ ቢሰራ ማን ነው የሚያምርበት ተብሎ ወደ እኔ እንትን አልኳል። ከዛ በኋላ ፍቅር ላይም ያለው ነገር ደግሞ እሱንም መጣበለ ካስቲንጋቸው ልክል ከዛ ኦኬ ብዬ ተስማምቼ ምናምን ጀመረን ማለት ነው። እና ዳይሬክቲንግ ምንም ማቆ ነገር አልነበረም ግን በድፍረት በቃ ካለ ውስጥ እኔ በጣም ነው ዩቲዩብ ላይ ቲዩቶሪያሎች ምናምን ማረው አሁን ድረስ ማለት ነው በዛ ዳይሬክቲንግ እየገባኝ ሄደ ምናምን እና የመጀመሪያ ፊልማችንን ሰራን ከቤተሰብ ማስቸግረን ምናምን ከብዙ ሰው እንትን ብለን በጣም ብዙ ነገር ሆነ። የመጀመሪያ ፊልም ቀርጾ ሙሉ ፊልም ቀርጸን ጨረስን ግን የሚገርም ኤዲት ተደርጎ አልቆ ምናምን ምናምን ናዝሬት ላይ ሊመረቅ ትዝ ይለኛል ትኬት ተሸጦ ፖስተር ተለጣጥፎ ምናምን ሃርድ ዲስክ ላይ ነው ፊልሙ ፌል አደረገ ሃርድ ዲስኩ ሙሉ ፋይሉ ማለት ነው ምንም ሌላ ቦታ ባካፕ እንኳን የለም። እና በጣም ብዙ ሰዎች እኛ ላይ ተዛብተውብን በጣም የመጀመሪያ ነው እንግዲህ አስቡ በጣም ቡድ ተይዞብን ምናምን ድጋሚ ነው ቀርጸን ፊልሙን ሰርተን ድጋሚ ለይታ ያበቃ ነው ማለት ነው። የመጀመሪያ ፊልሜ ወደ ፊልም አመጣጤ ይሄን ይመስላል። በጣም ከባድ ነበር በጣም ማለት አይ ነው መጣ እና ከፋሚሊ ጋርም ደግሞ ትንሽ ጥሩ ነገር ላይ አልነበርኩም እንዴት ፊልም ይሄ እንትን የቀልድ ነው የሚመስለው እኮ ስራው ራሱ አሁን ለቤት ፊልም ጀምረስክ ታሳይ ፍሩቱን በጣም ከዛ በኋላ ልክ ቲቪ ላይ ምናምን ስትታይ እንደ እንትና ልጅ ምናምን ሲባል ቤተሰብ ባንተ እንትን ደስተኛ የሆነ ምናምን የሚመጣው እንጂ የመጀመሪያ ሰሞን ላይ ከፋሚሊም ተጣልቼ እንደገና ፊልሙም ሳይሳካልኝ ቀርቶ በጣም ከባድ መጥፎ እንትን ውስጥ ገብቼ ነበር። እስቲ ያንተ እንደ ደግሞ ወደ ፊልም የመጣህበትን ነገር እናውራ። አይ ነው ያው በደንብ ስለምንተዋወቅ እያወራህልኝ በፊት ገና ስትነግረኝ ያለው ስሜት አለ። ሃርድ ዲስክ ፌል ማድረግ ምን አይነት ዲዛስተር እንደሆነ በጣም ፊልም ሰሪ ይረዳዋል በደንብ። አዎ በጣም አስቀያሚ ነው። የኔ ምን መሰለህ እኔ ሙሉ ለሙሉ እዚህ ትወና ሙያ ውስጥ እገባለሁ ኪነ ጥበብ ውስጥ የወደፊት ህይወቴ ማረፊያ ይሆናል ብዬ አስቤ አላቅም። እንደ ብዙ ሰው እንደዛ ሊል ይችላል። ከልጅነቴ ነው ማለት ነው ከልጅነቴ ኳስ ተጫዋች ነው መሆን ፈልግ ኳስና ኳስ ግን ምንድነው መሰለህ የማላየው ቲያትር አልነበር። እናቴ በጣም ነው ቲያትር መተወዱ። እናቴ በዚህ አጋጣሚ በጣም ነው ማመሰግናት። ክረምትም በጣም ብዙ ማታሳየኝ ቲያትር አልነበረም። እዚህ በጣም ነው ታዝናናኝ ነበር እናቴ። በጣም ነው ወዳት አዚም መንገሻ ትባላለችና እህቴ ደግሞ ጅጅጋ ውስጥ የሆነ ጸሬድስ ድረስ ለወገን ምናምን ይባል ካልተሳሳቱ አከበብ አለ እዛ ፊልም ትሰራለች ምናምን። ቲያትራቸውን በደንብ ነው ማየው። ትምህርት ቤት ውስጥ መሰራ ነበር ግን መሰራው ምን ለምን መሰለመ ወደዋለሁ ሙያውን ይሄ መስራቱን መተወኑን ይሄ አክት ማድረጉን አንዳንዴ ብቻ ይሄን ሞኝ የቤት ውስጥ ምናምን ግን ያ ፊልም ሰኔ ኳስ ተጫዋች እንደምሆን እንደነገርኩ ነው ቅድም። እርግጠኛ ነኝ ምንም እንትን ይመጣብኛል ሌላ ፕላን ይችላል ያ ነው በቃ እርግጠኛ ነኝ እንደምሆንም እንጂ ጭራሽ ብዙ ኢትዮጵያ ውስጥም ብዙ ሀገር ይጃለሁ ይሄ አንደር 17 አንደር 15 በእግር ኳስ ብዙ ሀገር አይቻለሁና ይሄ ፊልሙን ግን በቃ ወደዋለሁ አለ አይደል ውስጥ ደስ ይለኛል። አሁን መድረክ ላይ ትምህርት ቤቱ ስንተውን ምናምን ያንን እንደውም ታስታውሳለህ ሁለት ወር ሪሄርስ አድርገን ለፋረንትስ ዴይ የሚቀርበው እንትን ሁለት ወር ሙሉ ከሰዓት ከሰዓት ሪሄርስ አድርገን ትልቅ ቲያትር እኔ 7ኛ ክፍል እና ኤፊ አሁን 8ኛ ክፍል ሆነው ሁለት ወር ሙሉ ሪሄርስ አድርገን በሰዓት ምክንያት አይቀርብም ተብለን የቁጭ ላይ ያለቀስን በጊዜ እንትን ይለኛልና እኔ እኮ ፊልም ሰሪ አይደለም ሆነው እኔ ኳስ ተጫዋች ነው ያልኩበት ጊዜ አለና 11ኛ ክፍልም እንደዚሁ 11ኛ ክፍል ደግሞ ስገባ ትምህርት ቤት መላው ኢትዮጵያ የአጭር ፊልም ውድድር ሲባል ድሮ እንደዚህ የምትገለጠውን ካሜራ ታቃታል። አዎ በዛ እኔ ኖቤል የሚባል ጓደኛ ነበረኝ በጣም ጎበዝ ልጅ እሱም የራሱን
አብረን እኔም ደግሞ የራሴን የሶማሊ አርብቶ አደር ሆኜ ፊውቸሪስቲክ የሚያሳይ ይሄ ፕሮስፔሪቲን የሚያሳይ አጭር ፊልም ተወዳድረን መቀሌ ላይ ነበር እንደውም ውድድሩ። እዛ ተወዳደረን ነው ማውራት እና ይሄን ሳደግ ፊልም ሰሪ ሆናለሁ ብያል ነበር። አዎ ደስ ስለሚል ነው። አዎ ግን ምንድነው መሰለ አዳማን በጣም ነው የምወዳት ናዝሬትን። ናዝሬት ስገባ ግን ሁሉ ነገር ተቀየረ። አንደኛ ሜካኒካል ኢንጂነር መማር አልፈልግ ነበር፣ በሱ ነው የተመረኩት። ኢንጂነር ሜካኒካል ኢንጂነሪንግ ደረሰኝ፣ ኳስን ተውኩት ምናምን። አንቾን ካገኘው በኋላ ስፔሻሊ ኳስ አቆምኩኝ። 12ኛ ክፍል አልተጫወትኩም ኳስ፣ ግቢ ማስጠላኝ። ወደ ፊልሙ ግን ናዝሬት ስገባ ይሄ ነገር መጣ። የመጀመሪያ የንግድ ባንክ ማስታወቂያ ሰራው፣ አንድ አምስት ተከታታይ የመጀመሪያ ዓመት ተማሪ ሆኜ ነው ሁለተኛ ዓመት። ያኔ ነው ለመጀመሪያው የንግድ ባንክ ማስታወቂያ ስቀረጽ፣ የዛኔ በቃ ለምንድን ነው ፊልም ሰሪ ማልሆነው? በቃ ደስ አለኝ። ገብቷል። ለካ ቀሪ ነገር ነበረኝ፣ ፕላን ቢ ሁሌ እሰራዋለሁ፣ ግን ውስጤ እሆናለሁ ብዬ ማላስበው፣ ግን ውስጤ ያለ ነገር። ከዛ ዞ እንግዲህ ተጀመረ ሀስሉ። ያው የምታውቃችሁ ብዙ ሀስሎች አሉ። ኦዲሽን ትጠራለች። ሁሉም ፊልም ሰሪዎች አዲስ አበባ ዩኒቨርሲቲ እንደምማር ነው የሚያውቁ። እኔ አዳማ ነው የምማረው። አስበው ከናዝሬት አዲስ አበባ መጥቶ የልጅ ፊልም መስራት አይችልም እንዳልባል አዲስ አበባ ነኝ ብዬ የንግድ ባንክ ማስታወቂያ ታውቃለህ፣ ነግሬሃለሁ። ከሚከፈለኝ ብር እኔ አዲስ አበባ ደርሶ መልስ ያሳድራል። አንዳንዴም ለቤርጎ ማወጣውም ብር ይበልጣል። አንዳንዴ ለመስራት ካለኝ ያው ለመታየት ሰዎች እንዲያዩክ ምናምን ካስት እንዲያደርጉ ማስታወቂያም ከመስራት ፍላጎቱ የለኝም፣ ግን ማስታወቂያ የሚሰሩ ሰዎች ነገ ፊልም ይሰራሉ ብዬ አስባለሁ እና ፊልም ውስጥ ካስት ያደርጉኛል ብዬ ስለማስብ ያን ሳክሪፋይስ ከፍል ነበር እና በጣም ወደ 13 ምናምን ከሶሚክ ጋር ራሱ ወደ 4 ሶሚክን በደንብ ነበር የምነግረው። እኔ ሶሚክ ነባን ካስት ስታደርግ ለሆነ ማስታወቂያ ለሆነ ስራ ምን እከፍለዋለሁ ብለህ አታስብ፣ ሁሌ ነው የምለው። ስቲል አሁንም ድረስ ሶሚክን በጣም የማደንቀው ባለሙያ ነው እና አታስብ፣ እኔ ያንተን አቅምና ችሎታ ነው መማር ነው ፈልገው። ማስታወቂያ እንኳን ስራ እሱ ሀው ቱ ዳይሬክት እንዴት እንደሚያደርግ ምናምን በደንብ ነበር ማየው። ወደ 4-5 ማስታወቂያ ሰርተናል ከእሱ ጋር ራሱ በፊት ምንም ፊልም ሳልሰራ ነው የምልህ። ኦዲሽን ትሄዳለህ፣ ካስት ትደረጋለህ፣ ፊልሙ ሲሰራ አታይም። አይጠሩ ወይ? በጣም ኦዲሽንማ በጣም አሰልቺ ነው። እንዲያዝብህም ነው የሚመስለው። የመጀመሪያ ፊልም ለመስራት አስበው የሆነች ማስታወቂያ አለች የምወድልህ። የትኛው? እንዲህ እየነዳህ ሶሚ ጋር ነው እሱ ማስታወቂያ። አዎ የቀለም የንፋስ ቀለም ከሶሚ በጣም እሱም አሁን እዛ ተማሪ ሆኜ ነው ያ እንደዛ ብር የሚከፈል ከሶስት ወር ከአራት ወር አንተ ብሩን ከረሳው በኋላ ነው የሚከፍሉ እና ያቺ ነገር አንተ ላይ ያደር ስቴፕ እየጨመረ ቆንጆ ነገር ይፈጥራል። እና ዝም ብላ አትገባም ወደዚህ ሙያ። ስፔሻሊ ለወንድ ልጅ ደግሞ ይሄ የኢትዮጵያ ፊልም ኢንዱስትሪ በጣም ከባድ ነው፣ ያስለፋል በጣም። ከዛ ለምንድን ነው በቃ ፊልም መስራት አልቻልኩም? ከዛ አዲስ አበባ ላይ የሆነ ኦዲሽን አለ ትባላለህ። አስቦ ከናዝሬት ትሄዳለህ፣ ሩም መያዝ አለ በአዲስ አበባ። ኦዲሽኑ ጋር ስትሄድ ዋው በጣም አሪፍ ነው አንተ አቋም ቁመት። ድሮም ስፖርት ሰራለሁ ነው ተፈጣሪ ነው 10 ምናምን ኪሎ ያስከሳኝ ከዛ በፊት ተጣቀኛለህ። ስፖርት በደንብ በጣም ነው የምወደው እና አቋም በጣም አሪፍ ነው። በቃ አንተማ በጣም የሚሰጠውን ኢነርጂ ከአንተ በላይ ሊረዳ የሚችል የለም። ባለሙያ ይረዳኛል። በቃ አንተ ኦልሬዲ አልፈሃል፣ እዚህ ጋር ፈርም፣ ስልክህን ጻፍ ምናምን ትባላለህ ማለት ነው። ከዛ በኋላ ፊልም ሰሪ ይሁን፣ ያን ፊልም የሰራኸው ነው ይመስል ብታይ አይደወልልህም፣ ብታይ አይደወልልህም። የሰጠውም ስክሪፕት አይሰራም ወይ ተሰርቶ ዲካስት አድርገው ነው እንኳን አትልም። ሞራል ይሰብራል ይሄ ነገር በጣም ተኝተህ ሁሉ ታስበዋለህ፣ ታስበው የምተውነው ምናምን በጣም ከዛ ማለት ነው በጣም እልህ። እኔ ደግሞ እልህኛ ነኝ በጣም ምንም ቻሌንጅ ምንም እንትን አይለኝም ማለት ነው። ከዛ ለምን ጓደኞችን ሰብስብኳቸው፣ ለምንድን ነው እኛ ማንሰራው ፊልም? ለምንድን ነው ሰው ሰርቶ እኛ እስኪጠራን? አልን ሞከርን፣ ሀኒም አለች ሞከርን፣ አረ መስራት አልቻለም። ሶ ለእኛ አሪፍ የሆነ ስቶሪ ዲዛይን እናደርግ፣ ከዛ ደግሞ ፊልም እንስራ። ሁሉም ሰው እንደዛ አይደለም የሚጀምረው፣ እንስራ። ብር ሳቢ ምንም ብር የለም ተማሪዎች ነን አስበው፣ ምንም መጀመሪያ ይህን ስቴፕ እንጨርሰው መጀመሪያ የብሩን ትተን ከብር በፊት የሚያስፈልጉ ነገሮች አሉ። ስክሪፕት፣ ስቶሪ ማዋቀር፣ ከዛ ስክሪፕትን መስራት፣ ስትራክቸርን ማወቅ፣ ፍሬም መጨረስ፣ ብዙ ነገር አለ። እሱን ነገር እንጨርስ መጀመሪያ። እሺ አንድ ኦዲየንስ ማያውቁት ነገር ምን አለ? እኔ 12ኛ ክፍል ከወጣ በኋላ ከጂጂ ጋር ለዘመን መለወጫ ለሳምንት ለአምስት ቀን ሊሆን እንጂ አንሄድም። ሀኒም እንደዛው ሁለቷን ወር ብሬክ፣ ሁለቷን ወር እኔና ሀኒ አዲስ አበባ ውስጥ ቤት ተከራይተን ፊልም ለመስራት ነው የምንከራተትልህ። በጣም አነስ ያለች ቤት
ሁለት ወር ለሁለት ወር ያህል የታከራ ከ6 ኪሎ ለዛ አረ በጣም ብዙ ሰፈር ኖረናል። የመጀመሪያ ከየት ነው የጀመረው? ከ4 ኪሎ ኮንዶሚኒየም ኪችን ተከራየንል። ይሄው በጣም እኮ ነው የሚያስቀ ፊልም ለመስራት ነው ዘማን። እዛ ምን ከፍለው ብር 1300 500 ብር ነገር ነው። አንዴ 1500 ብር ወደ አያት ወይ ደግሞ ወደ ገርጂ ኮንዶሚኒየም ያ በዛ ሰዓት ብትሄድ ባለሁለት ምናምን ያኖራል። ግን ምን መሰለ ፒያሳ ነው ያኔ የፊልም መንደር የኢትዮጵያ ፒያሳ ነው። ለፒያሳ ለመቅረብ ትልቁ ያለው ምንድነው 4 ኪሎ ነው። 4 ኪሎ ውስጥ በዛች ብር አታገኝም ቤት ሲጀመር ቤትም አታገኝም። ከዛ የሆኑ ደስ የሚሉ አሮጊትና ሽማግሌ አንድ ላይ የሚኖሩ ነበር። በጣም የሚገርም ባህሪ ያላቸው ቤቱ ስነግርህ ይገርማል። ልክ በሩ እንደከፈትከው ኪችኗ ናት ያለችው። ኪችኗን ዲዛይን አድርገዋት አንድ ክፍል አድርገዋት ነው ሽንት ቤት ለመሄድ በእነሱ ሳሎን ምናምን ትሄደው አንድ ሁለት ወር ነው እሷ ይኖርና ይኸውልሽ። ከዛ እዛ ፊልም ለመስራት የመጀመሪያውን ስቶሪያችንን ዲዛይን አድርገን ጨረስን። እኔ ሀኒ፣ ሙልጌታ ዘሚካኤል ሙሌ ያኔ እሱም ማለዳ ኮከቦች እንትን እንዳለ ነው። ምንም ፊልም አልተሰራ ዘመን አልተጀመረ ምናምን፣ ሀኒም ዘመን አልጀመረችም። ሀኒ ግን ይኸውልህ እድለኛ ነው ሴት መሆን አንዳንዴ። ሀኒ የቲያትርም ተማሪም ስለነበረች ያኔ እኔ እንደዛ ስራውራት እሷ ሁለት ፊልም ሰርታለች። ሀኒ ችግር የለባት እኔን ለማገዝ ነው አንድ ላይ። ግን ምንድነው የራሳችንን ፊልም እሷ የምትወደው አይነት ፊልም አይደለም የሰራች ያለች። እኔና ሀኒ ደግሞ የምንወደው አይነት ፊልም ያልተለመደ ነገር ሁሌ መስራት ነው። በራስህ ሲሆን የምትፈልገው አይነት ፊልም ትሰራለህ። ከዛ እዛች ቤት ውስጥ የመጀመሪያውን ስቶሪ እኔ ይኸውልሽ ተማሪ አልነበርኩም አዳማ። ከዛ ብሬኳ ነው ሶ ከአዳማ መጥቼ የመጀመሪያውን ስቶሪ ከቤተ መንግስት እኔ ሙሌ ሀኒ ስቴዲየም ድረስ በእግራችን ወካ አድርገን አንድ ሙሉ ስቶሪ ጨረስን። ሶስታችንን ሻይን ሊያደርገ ነው የሚችል። ከዛ ሀኒና ሀኒ ሰሌን ታውቀው ነበር፣ ሰለሞን ቦጋለን ያኔ ዘመን ሊጀመር ቀረጻ አልጀመሩም ግን ይግባቡ ነበር። ሰሌን እንደምንም እንዲያግዘን ምናምን ብላ ሰሌን ካስት አደረግን። ሰሌን አስገባ ነው ሶስታችን የሚገርም ስቶሪ ዴቨሎፕ አደረግን ማለት ነው። ከዚያ ይኸውልሽ ልመጣልሽ ነው ወደ ተፈጣሪ። አልመጣውም ገና ወደዚ። አይ ይሄኛው ራሱ በጣም ተፈጣሪ ካለው ታውቀዋለህ። ይሄው የመጣንበት ከዛ እሱን ሰርተን በጣም እቤት ሲደወልልን እነዚህ ልጆች አንተ ልጅ ክረምት ለምንድን ነው አዲስ አበባ ምን እየሰራ ነው? እንደ ፊልም እየሰራ ነው አሁን መስከረም ላይ ሲወጣ ታይዋለሽ እላታለሁ። እና ምንም የሰራሁት ነገር የለም ሲወጣ ታይዋለሽ። ብታይ የለም ማስታወቂያ ግን ታያለች። ደስ የሚለው ማስታወቂያ እሰራለሁ። ማስታወቂያ ቲቪ ላይ በማስታወቂያ ነው አንተ ትሪለሩን እየሰራህ። ያቺ ደግሞ የንግድ ባንክ ማስታወቂያ ደግሞ 5-6 ሰርቼ ላያለ ከሁለት ሰዓት ዜና በኋላ ሁሌ ትታያለች። ከዛ ሀብታሙ የሆን ሁሉ ነው የሚመስላችሁ ሰዎች ማለት ነው። ከዛ ያችን ሰርተን ቦንጋ ልንሰራው አዲስ አበባና ጅማ ቦንጋ ውስጥ የሚያልቅ ስቶሪ ነው። ከዛ ሄድን እያለን የሆነ የሚያበድረን ሰው አገኘን ብር ደግሞ ከዛ እንትን አለን ከፍ እያለ ከፍ እያለ ሳታውቀው ብታይ ይወል አንተ ፈልግ እንጂ ሁልጊዜ በምን አምናለሁ መሰል በሩል ኦፍ አትራክሽን አምናለሁ እኔ ሁልጊዜ። አንተ ከፈለግ እና ለዛ ነገር ከጣርክ የማይሆን ነገር የለም። እየቀረበ ይሄዳል። አንተ እየጣርክ የምትፈልገው ነገር ይቀርባል። ስም ወደ አንተ ይሄ ከዛ ስንሄድ ይኸውልህ ስንሄድ የሆነ ነገር ሲመጣልን ኦልሞስት 90% ላይ ደረስን ፊልም እውን ለማድረግ። ከዛ ቦንጋ ነው የሆነ ክሩ ቦንጋ ሄዶ ሎኬሽን እንዲያዩ ምን ተኛበትን ምን ለመስራት እንዳለ ምን ተጠቀማቸው ነገሮች ቼክ ለማድረግና ሴታብ ለመጨረስ ፕሮዳክሽን ማናጀር ቀጥረን ይኸውልህ ከዛ እንትን ብለን ሄዱ ቦንጋ ሁሉ ነገር አልቆ በሆነ ነገር ፌል አረገ። አዎ በጣም ሲሊ በሆነ ምክንያት ያን ሁሉ ልፋት ፈረሰ ነው የማወራ። ቅስሜ ተሰበረ በጣም ይኸውልህ። የሀኒ ትልቁን ጥቅም ልንገር፣ ሀኒ ባትኖር ድጋሚ አቅም አይኖረኝም ነበር። እዛ የፌል ያደረገው ላይ ኤስሮም የተፈጣሪ ፊልም ደራሲ እንደ አክቲንግ ዳይሬክተር አድርገን መጥቶ ነበር እና ተፈጣሪን እንደ ሀሳብ የሆነች ኖትቡክ ላይ አንድ ፔጅ ዝም ብሎ እንደ ሀሳብ እንደ ስክሪፕት እንደ ሀሳብ ጽፏት ነበር። ሶ አንብቦልን ነበር ያንን ስቶሪ ዴቨሎፕ ስናደርግ እችን አንብቦልን ነበር የስሪ። እዛ በጥቃት በጣም ቅስሜ ተሰበረ። እኔ ተመለስኩ ወደ ናዝሬት። ካሁን በኋላ በቃ በጣም ለፍቼ ለፍቼ እዛ ደርግ ሰራው ብዬ ፌል አደረገብኝ ፊልም አስበው። ከዛ በቃ አልሰራም ብዬ ትምህርቴ ላይ ፎከስ ላደርግ። ትምህርቴ ላይም ጥሩ ነኝ ምንም እንትን አለም ጊዜ ላጠፋሁለት ነገር ጊዜ ሰጣለሁ። በደምብ ናዝሬት ተመለስኩ አልሰራም ብዬ። ከዛ ሀኒ ግድ የለህም ይህን ተፈጣሪ ይችን ስክሪፕት ተፈጣሪ ርዕሱ አልወጣም ነበር ይህን ስክሪፕት እናድርገው ይሄ አሪፍ ስቶሪ ነው ከዛ እኛ መስራት እንችላለን። አየህ አመጣችልኝ ኢነርጂ እየሆነች ይመጣች ምናምን።
ከዛ ይሁን ውስጥ አለ አይደል አሁን ላይ ምን ነው እኔ ከማንም ሰው ኤክስፔክት አላደርግም ባይ አሁን ሆሊውድ የሆነ ፊልም ካስት ተደርጋር ቢባል 1% ነው ማም ነው ለውስጥ ማሳም ነው ካልሆነ አልጎዳ ለዛ ምን ነው ያለው ካለ በዛ ተወጣልኝ ሁሉ ነገር ይወጣቃል ከዛ አሁን እኔ አላመንኩበትም በቃ አሁንም ፊል ያደርግና አጎዳለሁ እኔ ራሴ ማጥፋት አልፈልግም ለፊልም ቢይ ግድ የለህም ይሆናል እንደምንም አሳመነችኝ ያኒ ሻልን ገባንበት በደንብ ገባንበት እሱም ቀላል አልነበረም በጣም ያለፋንበት ተፈጣሪ የውን ታቀዋለ አራጣ እስከመበደር ደርሰናል አራጣ በጣም እኔ ይቅር ይበለኝ ጌታዬ እኔ ንሳ ገብቼበታለሁ ቤተክርስቲያን በእኛ ሃይማኖት አራጣ አይፈቀድም ግምርም ማረግ አንዳንድ ጊዜ ነፍስ ውጪ ነፍስ ግቢ እዚህ ጋር የሆነስ ድሮይ ተበዳድረ እኔ አልፈራም ይሁን ለሪ በጣም ሪስክ ተከረን ሁላችን የሆነ ደረጃ ደረሰ በሆነች ሳንቲም ፊልም ፌል ሊያረግ ወንጀል ተሰራለ እኮ አይደል ብዙ ነገር ታረጋል ያንን ትናረግን እንደምንም በቀላል አልነበረም በጣም ለፍተን ወደ 13 ነው 14 ኪሎ ነው የቀነስኩት እኔ ተፈጣሪ ራሱ ለመስራት ናዝሬት ውስጥ ነው የሚሰራው አኒ ናዝሬትን አጣቀውም ኤስሮም ናዝሬትን አያቆም ኤቭሪ ሴታፕ ናዝሬት ነው ያለው ፕሮዳክሽን ማናጀር ሆኜ አስቡ ዳይሬክት እናረጋለን እዚህ ሎኬሽን ማናጀር ለሰው ምግብ ማመላለስ ምናምን እንደዛ አድርገን ሰራን ተፈጣሪ ብር አላገኘንበትም ግን ዛሬ ግን በብዙ ነገር እየጠቀመን ሁለተኛ ከተፈጣሪ በኋላ ፊልም ፕሮዲውስ አላረግኩ ግን ኦልሞስት 4-5 ፊልሞችን እየሰራው ነው ያ ነገር ምንድነው ተፈጣሪ ያመጣው ነው ሰዎች ብር ካላገኙበት ከሰር ይላሉ ያ ነገር ግን ጠቅሞናል አዎ ሰው ጋርም ያለው አሁን ያለህን ነገር እንት ልትል በተቻልከው በተፈጣሪ ነው ተፈጣሪ ጥሩ ስራ አዎ በጣም እና አሁን አዳዲስ ፊልም መስራት የሚፈልጉ ልጆች እኔ ምንድነው መመክራቸው ያው ቴክስ ለሚያደርጉልኝ ኢንስታግራም ላይ ፌስቡክ ላይም ቴሌግራም ላይም ፊልም መስራት ቀላል ነው ብሎ ካሰበ አንድ ሰው እዛ ጋር ጨርሷል በቃ ቀላል አይደለም ሐሳብን ማስተካከል አላማን ማስተካከል ሲሳካ ማየት አላማ ከባድ ነው ስለዚህ ለዛ አላማ ሳክሪፋይስ ያስፈልጋል በደም ሳክሪፋይስ ነው ጊዜ መስጠት ማተኮር ጊዜ መስጠት ያስፈልጋል ዝም ብለ ተነስተ ፊልም ይሰራ እድሉ አጋጥሞ ነው ይመስላችሁ አሁን የሆነ ፊልም ሰርተህ ታስመረቅ እድሉ ስላገኘ ወይ ገንዘብ ስላለ ነው እኛ ተማሪ ነበርንኛ ታስተውሳለህ ተፈጣሪ ነው ቀረጻ ስንጀምር እኔ 5ኛ አመት እናት መጣ አስመረቀችኝ ሄደች አስመረቀኝ ድግስም አልተደገሰልኝ አንኒም ድግስም አላስደገሰች አስመረቁን ቤተሰቦቻችን ሁሉ ለተመረቁ ነው ካስተበስ በነጋታው ነው በሁለተኛው ቀን እኛ ተፈጣሪን ቀረጻ ገባን ሰው ጓደኞቼ እንዳለ ድግስ ላይ ናቸው የኛ ታርጌት የኛ ምርቃት ግን አይ ፊልም ያን ነው የመረቀን እግዚአብሔር ሰው ቀላል አልነበረም ፊልም መስራት በራሱ ነገር ቢያንስ አድርጋል የምትፈልገውን ነገር ቴንክ ዩ ሶ በጣም አሁን እኔ በነገራችን ላይ አንድ ሃኒ የሆነ ጊዜ ላይ ናዝሬት መጣችሁ ሳርተራ አካባቢ የሆነ በርገር ቤት ፒዛ ቤት እዚህ እዛ ላይ ተቀምጠን ምናምን ተዝካለ ስናወራ ነበር ሃኒ እዛ ጊዜ ምን አለችኝ እኔ መሰራቸው ፊልሞች ናዝሬት ላይ ብቻ ነው የሚታዩት ለኔ ታርጌት መጀመሪያው አዎ በነገራችን ላይ ከፋሚሊ ጋር እኔ ክርክር ያኔ እንደዛ ነበር ውጣ ከፋሚሊ ጋር እኔ ልክ ወደ ፊልም ስራ ስገባ ጥሩ እንትን አልነበረኝም ገባ ሳልበላ በመዋል ሳልበላ በማደር 3-4 ቀን ምናምን በማሳለፍ በጣም መጥፎ ጊዜያቶች አሳልፊያለሁ ከፋሚሊ ውስጥ የሚረዱኝ ሰዎች አሉ ግን እኔን መርዳት ስለማይችሉ ግን በሐሳብ የሚረዱኝ ሰዎች አሉ ከእንደገና ደግሞ እህቴ ያው ሀገር ውስጥ የለችም እሷ በጣም እኔ ላይ ብዙ ነገር አርጋለች አሁን ድረስ ፊልም ውስጥ እንድቆይ ማለት ነው ገባ ከእንደገና ደግሞ የሷ ታላቅ ደግሞ አለች ሄለን የምትባለው እሷ ቅርብ ስለነበረች በጣም በቻለችው ነገር ታግዘኝ ነበር ግን ከዛ ባሻገር የኔ ፕላን የነበረው ልንገር የመጀመሪያ ፊልሜን ስሰራ የናዝሬት ህዝብ ብቻ እንዲያቀኝ ለስራ አቅም እንዳለኝ ሁለተኛ ፊልሜን ስሰራ በሲዲ ተበትኖ ሁሉም ሰው ይወቀኝ ሶስተኛ ፊልሜን ስሰራ ደግሞ ሲኒማ ቤትን እንደ ሀገር በደንብ የሚታወቅ አይነት ፊልም ልስራ ይሄ ነው የኔ ፕላን ማለት ነው እንጂ በአንድ የሆነ ቶፕ ነገር ላይ ልውጣ ብዬ እንትን አላልኩም የመጀመሪያ ፊልም ፌል አደረገ ከዛ ከእንደገና ተሰራ ምናምን ብዙ ነገር በጣም ብዙ እንትን ነበር እኔ ቤተክርስቲያን ገብቼ ሁሉ አልቅሼ ያማረርኩበት ታይም ነበር የሚካኤል ቀን ነበር የመጀመሪያ ፊልም ላስመርቅ ቀኑ የተገጣጠመው እና እኔ በኔ ላይፍ ደግሞ ከሚካኤል ጋር ያለኝ እንትን ከፍ ያለ ነው ከልጅነት ጀምሮ እና ከአዲስ አበባ አርዲስ ክላስ ሰራ መጥቼ አሎንም ተብሏል ሲባል አሰላ ነው አልፌ ሄድኩት ናዝሬት መሄድ ህዝቡ እንዴት እንትን ይለኛል ብዬ እውቅናው ግን እንዴት ነበር የምን ያፈጽም ከሰራ ባለ ናዝሬት ላይ ሲቶች ነው አላስቸገረ ፊልሙ የፍቅር ፊልም ስለነበረ በካራክተሩ ፍጹም ብለው በካራክተሩ ሁሉ እስከምጠራ ድረስ ስሜ ሁሉ እንትን ተብሎ ነበር እና ምልልህ ነው የሆነ ሰዓት ላይ ሃኒ እና አንተ እዛ መታችሁ ቁጭ ብለን ስናወራ ሃኒ ምን አለችኝ መሰለህ
አሷ ምታስተውሳ አይመስለኝም አሁን ሰይፍሻ ለምንድነው ግን ያንተ ፊልም ናዝሬት ብቻ የሚታየው እንዴ ለምንድነው ዛማ ተሳየው ማለት ሁለተኛው ፊልሜ የእናት ልብ ነው ነፍሱን ይማረውና ተዘራ አለበትና በጣም ከተዚጋ በደንብ አግዙን ምናን ይሰራ ነው ፊልም ነው እሱ ፊልም በነገራችን ላይ አዳዲስ ሰዎች ሲመጡ ግን አቅም ኖሯቸው እንኳን ወደዚህኛው ኢንዱስትሪ ለመቀላቀል በጣም ከባድ ነው ባለሙያው ጋር አውስ ችግር አለ ነው ማለት ገባር አይደለ እኔ በመምጣቴ ደስተኛ ያሉኑ ሰዎች አሉ ተዋናይ ሊሆን ይችላል ሌላው የፊልም መንተል ሊሆን ይችላል ታቃለ እኔ እናንተ ምናወራው ነገር አለ በጣም ብዙ ነገሮች ብሎክ ያደረጉብኝ ሰዎች ነበሩ አሁን ላይ እንደጓደኛ ምናምን ሰይፍሻ ምናምን ይያሉ እንት ይላሉ በእነዛ ሰዎች ሁሉ እኔ አሁን ውስጤ በጣም ደስተኛ አይደለም ገባ አሁንም የሚመጡ ሰዎች እንት ሲሉ እንደዚህ አይነት ነገሮች እንደሚያጋጥም አሁን ይሻላል በርግጥ አሁን የዩቲዩብም እየሰሩ ያው ደና ፊልም ባይሆንም እንኳን ሁሉም ዝም ብሎ ይሰራል ያኔ ግን ሰርተህ መተ ጎበዝ ነህ ይያሉ ግን አንተን ለማሰራትና ወደዚህ እንትኑ ስለመቀበል ፍቃደኛ አይደሉም እና ያንን ፊልም እንኳን ሰርቼ የእናት ልብን ሲኒማ ቤት ፕሮግራም አስይዤ ምናምን በትክክል ከዛ ብር ስለጎደለ ለፖስተር ምናምን ለኮዮኑ ሰዎች አናገርኩና ዩቲዩብ ላይ ለፖስተር ስጡኝ ፊልሙን ያዙትና በየ ሰጧቸው እና የተወሰነ ብር ሰጠውኝ ቼክ ደሞ ግማሽ ብር ሰጠውኝ እኔ ቀኑን እየጠበቅኩኝ ቤቴ ሆኜ ፊልሙን አይተናል ሚል ውጭ ሀገር ያሉ ሰዎች እኔ ጻፉልኝ ማለት ነው ከዛ ቼክ ሳደርግ ዩቲዩብ ላይ ጭነውታል እነዛ ሰው እኔ ነኝ የገዙኝ ሰዎች ማለት ነው ለካ እኔ የገዛኝ ሰው ሌላ ሶስተኛ ወገን ነው ይሸጠው ገባ ልጁ ደሞ ጠፍቷል ሙሉ ብር ከዛ ተቀበሉ እኔ በጣም ብዙ ገንዘብ ተበድሬ ምናምን እየሰራው በዛ ሰዓት ምንም ኢንካም አልነበረኝ በሌላ በኩል ገባ ከህቲ ተበድሬ ከቤተሰብ ካለ ከብዙ ሰዎች ማለት ነው ከዛ ምን ውስጥ ልግባ በቃ ይሄ ስራ በጣም ያስጠላኝ ታይም ነበር አይ ሁለት ጊዜ ነው በቃ ብዙ ነገር ፌል ሳደርግ ሁለት ጊዜ ከዛ ሁለት አመት ቆይቼ ነው 10 ነው የሰራሁት ማለት ነው 10 አሪፍ ነው የካራክተሩ አስማት ነው በአስማት ሰዎች ጋርም ውስጣቸው ቀርቶ በዛ በካራክተሩ ስምም ሰው እየጠራኝ ነውና 10ን ለመስራት እነዛ የነበሩት ፌል ያረጉብኝ ነገሮች ተጠራቅሞ 10 ላይ ጥሩ ነገር አለ አሁን ካስት እየተደረኩኝ እየሰራው ነው ምናምን ቢያንስ ያኔ ድሪም ማረገውን ነገር አሁን የተወሰነ የኖርኩት ነው ደስተኛ ነኝ በዚህ አውቀናው ግን እንዴት ነው አሁን አሁን አውቀና ሲመጣ ፖዚቲቭና ኔጌቲቭ እንትናል አይደል እንዴት ነው እስቲ የደረሱብህ ነገሮች አይኔ አሁን ሰው ያወቀ ሲሄድ ያው እየተለማመድከው ትሄዳለህ የሆነ ፊልም ሰራው በአንድ እንትን ስል በአንድ ቢሆን ሁሉ ነገር ያስደነግጣል የሆነ ነገር ትስል የተወሰነ ሰው ያወቀኝ ከዛ እንትን እየሰፋ ነው ሄዶና በጣም አስቸጋሪ ነው እኔ እንደማስበው ከሆነ በታወክ ልክ ኑሮህም ካልተሻሻለ በጣም ከባድ ነው ለመኖር ማለት ነው ገባ አሁን ለምሳሌ ብዙ አርቲስት ታክሲ ላይ ምናን ይላል ከዛ ባሻገር ምግብ ቤት ሁሉ ገብተህ እንትን ስትል እንዴ ይሄ እንትና እያዩህ እኮ ነው ደሞ እኔ በጣም ይገርመኝ እየሰሙህ እኮ ነው እርስ በርስ የሚያወሩ ይመስላሉ ይሄ እንትና አይደል እንዴ እንትን ላይ ሰራው እዚህ ምን አረ ይደብራል ከኛ እኩል ምናምን ይላል እኔ ምንም የተለወጠ ታምር ምናምን የለም የሞዳውን ስራ ነው እኔ ብዙ ጊዜ ይሄ አውቀናው ስለሚሰፋ ነው እንጂ አናጺነቱን ግንበኝነቱን እንደሚሰራው እኛም ፊልም ነው የምንሰራው ይሄ የምን ኖርበትም ነው ከእንደገና ደግሞ ስሜታችን በደንብ ስሜታችንን ጠብቀን ምንሰራበት ስራ ግን ያ ነገር በጣም ከባድ ነው አንድ ቦታ አንድ ጊዜ ይወለ እንትም ብያለሁ ታክሲ ውስጥ አብረን እየሄድን ሰውየው ዝም ብሎ እየዞረ እንደዚህ ያኛል ማለት ነው ከዛ ከኋላ ሁለት አብሮ ሰው የሱ ከሱ ጋር ያሉ ሰዎች አሉና እንደዚህ ያኛልና እኔ ሌባም መሰለኝ ምናምን በጣም ጨነቀኝ ከዛ አቃህሎ አይደል አቃህሎ ልበል ሲለኝ እኔ እንጃ እኔ ግን አላቀህም አልኩት ልክደው ገባ አላቀህም ስለው አይ በደንብ አቃህሎ ፊልም ላይ ምናምን አቃህሎ አለኝ ከዛ በጣም በቃ እንትን ስላል ከኋላም አያችሁት ምናምን ይያላቸው ሸማስ ያዙኝ ከዛ ሰውስ ዙር ያለ ያህል ማለት ከዛ ሸምዘኝ አረን አይደለም ገብቶኛል የምትሉት ልጅ እሱ እኮ ትንሽ ረዘም ያለ ነው ተለቅም ያለ ነው ስለው አዎ ብሎኝ አለፈ ገባ ይሄን ያለ ያሽማቅቀሃል አንዳንዱ ሰው አቀዋለው የሚልህ መንገድ የሆነ አንዳንዱ በመጥፎ ነው አንዳንዱ ደግሞ የማጠብቀው ያህል አለ አንተም ባካል ስላገኘ ምናምን ስሜቱን የሚገልጽበት ነገር በጣም ደስ ይላል አንተ ጋርስ እንዴት ነው ከውቅና በፊትና በኋላ ያለው ልዩነት ያው አንተ እንዳልከው ነው ተመሳሳይ ነው የኑሮ እንትን ይለያያል አሁን ፐርሰናል ህይወት ላይ የሚደርሱ ሰዎች አሉ ይሄ እንትን አትመስላችሁም ስሜት ያለ ምናምን አትመስላችሁምና በራይድ እንኳን ስቴድ ታክሲውን ተታ አሁን እንደምንም ብለ በራይድ እንኳን ስቴድ የሚደብራችሁ ሰዎች አሉ እንዴ
ያን ያስብክ ከኖርክ ከባድ ነው። አዎ በጣም እሱ አሁን ብዙ አርቲስቶች ሚዲያ ላይ ሲቀርቡ የሚያወሩት ነገር ስለሆነ ምን አይነት ገጠመኝ ታስታውሳለህ? እንደዚህ አይ እኔ እንደ የሆነ እንትን አስታውሳለሁ። የመጀመሪያ ፊልም አይታ ለጓደኞቿ ምናምን ይሄ ልጅ ነው ማገባው ምናምን ያለች ልጅ አቃለሁ ገብቷል። እና ከሷ ጋርም ተዋውቀን ምናምን ጥሩ ነገር ነበረን። እና ይገርመኛል እኔ ተመቸኝ አትመቸኝ ሳታቅ እርግጠኛ ሆና እኔ ይሄ ልጅ ነው ማገባው ምናምን እንደዛ ብሎ ግን ያገባል። እኔም ደግሞ አክሴፕት አድርጌው ከተዋወቅም በኋላ ምናምን እስከ ትዳር ድረስ ፕላን ያደረኩበት ሪሌሽንሺፕ ነበረ። ገብቷል። አሁን አለ ወይስ? አሁንማ የለም። ይሄ ቆየ ታሪክ እኮ ነው። ከሶስት ዓመት ምናምን ከሁለት ዓመት በፊት የነበረ ነገር ነው የምነግርህ። ግን እንደዛ ተብሎ አንዳንድ ሰዎች እስከ መጨረሻ፣ እኔ ደግሞ የተወሰነ ጊዜ ቆይቻለሁ በደንብ። እኔም ራሱ ባህሪዋ ተመችቶኝ ባህሪ ተመችቷት ምናምን አሪፍ ጊዜ ያሳልፈናል። ግን ያው እግዚአብሔር አልፈቀደውም ያ ነገር ፌል አደረገ። አይ ጥሩ ነው። እሺ አሁን ደግሞ ተራው ያንተ ነው። እስቲ አሁን ደግሞ ከፊልሙ ደግሞ ወጣን በለን። እስቲ እኔ በጣም በራሴ ጠይቄህም አላውቅም እንደዚህ አይነት እና አሁን ለምሳሌ የተለያየ አይነት አድናቂ አለ። በወንዱ ስንመጣ የተለያየ አይነት፣ በሴቱም ደግሞ የተለያየ ስፔሻሊ በሴቱ አፍቃሪህም ሊሆኑ ይችላሉ፣ አድናቂህም ብቻ ሆነው በሪስፔክት እንትን የሚሉ ሰዎች አሉ። እና ያለህበት የሪሌሽንሽፕ ሁኔታ እየታወቀ በፍቅር ምናምን የመጣብህ አጋጣሚ የለም? በጣም በሚገርም ሁኔታ የለም። አይ አስተው ገበያዋን እሷንም ዘግቼዋለሁ የኔንም ገበያ ዘግተዋል ይትላል። ኧረ እባክህ ብዙ ጊዜ አርቲስትን መድፈር ይፈራሉ። እኛም ልጅ ሆነን አሁን ስፔሻሊ ሴቶችን አሁን በሀኒ በኩል አንድ ሴት አርቲስት በጣም ብር ያለው ደግሞ በጣም ሀብታም ሰው ነው አይደል ሁሌ የሚባለው ስለሚደፍሩ እኮ ነው። አሁን ብር ያላቸው ሰዎች የሆነ ነገር ለማድረግ ይደፍራሉ። ገብቷል። አርቲስት ደግሞ የእኛ የሀበሻ ደግሞ አስተሳሰብ እንደ ትልቅ ቦታ ነው የሚሰቅሉ። እና እኔ ሀኒ አይደለም አሁን ሁለታችንም እንደዚህ ወደ እውቅናው መተን አይደለም በፊትም እሷ ናት አይደል ቀድማ ያው ፌመስ የሚሆነችው ብዙም ብዙ ጎበዝ በአክቲንግ ጎበዝ ምንም አይነት እኔ ግን ሰው እንደዚህ እሷን አፕሮች አድርጎ ሀኒ ጋር ቴክስት ያደረገ ሰው በእኔ በኩልም የለም። ምንም ነገር ነው ማወራ በቃ ያን ቅድም ልለ የፈለጉት ከሄ ነው። አሁን ሁለታችንም እንደዚህ እውቅናው ላይ ስላለ ማንም ደፍሮ እንደዚህ አይነት ነገር ላይ አይደርስም። የእሱ ተጠቂ አይደለም። ለዛ ነው ኮራ ብዬ ለአንተ ያቀርብኩት ጥያቄ። አይ አሪፍ ነው።